ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ ያላችሁበት ሰላማችሁ ጤናችሁ ይብዛ እያልኩኝ እንግዲህ እንደተለመደው ዛሬ አርብ ነው አርብ ደግሞ የተለያዩ የመዝናኛ መረጃዎች እናግራችኋለን የምንነግራችሁ መረጃዎች የሚከተሉት ይሆናል መጀመሪያ እንግዲህ የአርቲስት ለምበድሉ ልደትን ይመለከታል እንደዚሁም እህተ ማርያም እንግዲህ ገራሚ ልደቷን አክብራለች እንደዚሁም እከ ወይ ደግሞ በቤቶች ድራማ ላይ የምናቀው ከነብረት ጋላው ማለት ነው በጠናታሞ ሆስፒታል ገብቶ ነበር በኮሮና ምክንያት ያስተላልፎ መልእክት አለ እሱን ነግራችኋለን በመጨረሻም እንግዲህ በጣም በሰፊ እየተወራ ያለው የሀገራችን ጉዳይ ይሆናል ግድቡን በተመለከተ እንግዲህ ኢትዮጵያ በግድቡ ዙሪያ ራስዋን አቋም ስለወሰደችና ግድቡን ስለሞላች አሜሪካ የትራምፕ መንግስት ብር እርዳታ ብር ከልክሎናል ማስፈራሪያ ነው ወይ ደግሞ ሙሉ በሙሉ አግቶታል ወይ የብሩ የመለቀቅ ድልስ አለ ወይ የሚለውንም እንዳሳለን እስከመጨረሻው አብረን እንሁን ወደ መጀመሪያው መረጃ ወስዳችኋለሁ በጣም እንወዳትና እናከብራት አርቲስት ሄለን በድሉ ዛሬ እንግዲህ ልደቷን በሰፊው ያከበረች ትገኛለች ሄሊ እንግዲህ እንዳንድ አርቲስቶቻችን ስማንጠራም እድሜዋን በፊኛ ላይ ያጽፋ አይደለም ዝም ብላ ነው ፎቶ ተነስተው የለቀቀችው ለማንኛውም እንኳን ተወለድሽልን ነው ምንለው ለወዳጅ ላርነቀዮቿ ደግሞ የሚከተለውን መልእክት በኢንስታግራም ገጿ ላይ አስፍራለች ዛሬ ተወለድኩበት ቀን ነው ወደ ምድር ስመጣ መቼም ምክንያት አለ ማንንም ሰው ያለ ምክንያት አልተፈጠረም የመኖሬ ምክንያት ለማከናውን በተቻለ መጠን ሞክራለሁ በዚህ እድሜ ውስጥ ሀዘን መከራ ደስታ ማምጣት ማግኘት ብቻ ብዙ ነገሮች ተመላልሷል በፈጣሪ ገዛ አልፈያቸዋለሁ ዛሬ ላይ ደርሻለሁ ከኖርንበት ይልቅ ያልኖርንበት ይበዛል በሚለው ቢህል ነገን የተሻለ ለማድረግ የድንግል ማርያም ልጅ ይዤ እጓዛለሁ ምድር ላይ መኖሬ ሳይታወቅ ማለፍ አልፈልግም በበጎ አላማና በተሻለ ሁኔታ ቤተሰቤን ሀገሬን እንዳገለግል በጸሎታቸው አግዙኝ በዚህ አጋጣሚ የዘንድሮ የልደት ቀን የተለየ የሚያደርገው ከሴቶችና ወንዶች ሕፃናት ጥቃት ጋር በተያያዘ ስንሰራበት የነበረው ጉዳይ መስመር ይዞ ተጎጂዎችም ተረድተው የሕግ ጉዳዩን በተመለከተ ትልቅ ኮሚቴ አቋቁመን ቢሮም አደራጅተን ትልቅ ውጤት ባስመዘገብንበት ጊዜ በመሆኑ ትልቅ ደስታ ይፈጥርልኛል በጋራ በአንድነት ሀገራችን ወደፊት እናራምድ እኛም እናመሰግናለን ለሰራሻቸው ፊልሞች ለምታደርገው ሁሉ በተለይ ደግሞ አሁን በጻናትና በሴቶች ላይ እየሰራሽ ላለሽው በልደትሽ ቀን ይሄን ነገር ማስተዋወሽም መልካም ነገር ነው መልካም ልደት ይሁንልሽ ሄሊ በመጨረሻ ሳላመሰግንሽም አላልፈው እንኳን በፊኛ ላይ ድሚሽን አጽፈሽ የሰው መሳቂያ አለመሆንሽም አንድ ነገር ነው እንኳን ተወለድሽልን ወደሚቀጥለው እንግዲህ ለደት ሶስታችሁ ያው ሰሞኑን ከስር የተፈታችሁ ከተማሪያም በጣም ደስ ከሚለኛ እንደ ነገሯ ከተማሪያም እንደሆነ እድሜዋን አትደብቅም 44ኛ እድሜዋን እንግዲህ ዛሬ ያከበረችው ስለዚህ ከሄለን በድሉ ጋር አንድ ቀን የተወለዱት ማለት ነው በጣም አሪፍ ነገር ነው እንግዲህ ተማሪያም እንኳን ለ44ኛ የልደት በዓልሽ በሰላም አደረሰሽ እንላለን ለአድናቂዎችሽ ለደጋፊዎችሽ እንደዚሁም ለቤተሰቦችሽ በተለይ ደግሞ ለአራት ልጆችሽ እንኳን ከስር ቤት ተፈታሽ ነው የምንለው መልካም የልደት ቀን እላችኋለሁ እንግዲህ በመቀጠል ደግሞ በጣም ብዙዎቻችንን ያስደነገጠው የእከ መረጃ ነበረ እከ እንግዲህ ባለፈው በሰፈሩ ፈረንሳይ አካባቢ ነው የሚኖረው የፈረንሳይ ልጅ ነው ባለፈው አንድ ዳታ አሰባስቦ ዳታ በሚሰጥበት ጊዜ እንግዲህ ኮሮና ይዞት ነበር ከ በዛም ተደናግጦ እንደዚሁም በጣም በጸናታሞ ገብቶ ነበር ኳራንቲን እንግዲህ እከ እንደሰማነው ከሆነ በደንብ ነው የታመመው ጸና ብሎበታል ኮሮናው ለማንኛውም አንድ መልእክት ሻል ካለ በኋላ ዛሬ እንግዲህ ቺናጭር መልእክት አስተላልፏል ፌስቡክ ላይ እንደዚህ ይላል ወገኖቼ የተጨነቃችሁልኝ ድኜ መልካም በመሰራበት እንድክሳችሁ ያብቃኝ ድካም ላይ ሆኜ ነው ድምጼን ያጠፋሁት እስከዛ በጸሎት ብቻ ጠብቁኝ ንብረት ገላው ነኝ ወይ መከነኝ ብሏል ስለዚህ ከእንግዲህ ያገገመ ይገኛል ሰሞኑን እንግዲህ በጣም ታዋቂ ሰዎች ዓለም ላይም እየተያዙ ይገኛሉ በኮሮና ኳስ ተጫዋቹ ፖል ቦግባ እንደዚሁም ዩሳይን ቦልትም ተይዞ ነበር ሰሞኑን እንግዲህ ከም እንግዲህ ኢትዮጵያ ውስጥ ከታዋቂ ከሚባሉት ምናልባት ከመጀመሪያዎቹ አንዱ ነው የሚሆነው
ባለፈው የኦሮሚያ ዘፋኙ ኢቲካ እንደዚሁ ተይዞ ነበር። ኮሮና እንግዲህ ትንሽ ሀገራችን ላይ ጠንከር ብሏል። ከም እንግዲህ ንብረት ገለው ለቤት ለጤና ያብቃ ነው የምንለው። አይዞኛ ምን ጸልይላለን። በመጀመሪያ እንግዲህ ሞስዳቹ ትላንትናና ዛሬ በጣም መነጋገር የሆነው የትራምፕ መንግስት ውሳኔ ነው። ኢትዮጵያን አስመልክቶ እንግዲህ የትራምፕ መንግስት ባለፈው ኢትዮጵያ አግባብ ያልሆነ ሰነድ እንድትፈርም በግድቡ ዙሪያ ላይ ፈርሚ ብሎ ነበር። ኢትዮጵያ ሻፈረኝ ብላ ሳትፈርም የመጀመሪያ ዙር ውሃ ይዛ የውሃ ገብቶ ብዙ ኢትዮጵያን እንዲደሰት አድርጋለች። ከዚህም ተነስተው እንግዲህ እኔ ያልኩትን ስላልሰማሽ የኔ ያለቃ ነኝ እኔ ያልኩሽን ስላልሰማሽ በማለት ወደ 130 ሚሊዮን ዶላር የሚሆን እርዳታ ብር ከልክላናለች ማለት ነው። ይሄ በጣም ብዙ ኢትዮጵያ ለሚወዱ የከውጭ ከውስጥ ብላሉ ሰዎች አስቆጭቷል። እንደዚሁም ለጠላቶቻችን እና ለግብጽ ለሚደግፉ ደግሞ ደስታ ፈጥሮላቸዋል። ለማንኛውም ይሄ ነገር የመለቀቅ እድል አለው ወይ ለሚባለው አለው። ነገር ግን እነሱ የሚሉንም በግድቡ ዙሪያ ላይ የሚሉንን ካላደረግን የሚያደርጉት አይመስለኝም። ስለዚህ ጀግና ኢትዮጵያውያን እንደሚሉት ብሩን እንግዲህ አሜሪካ ቀቅላ ትብለው ነው የምንለው። እርግጥ ነው ትራምፕ ያው በግልጽ ለግብጽ እንዳዳላ በግልጽ እየታየ ይገኛል። ብዙ ኢትዮጵያን የሚደግፉ ከአሜሪካ ጋር ያላትን በጣም ጥብቅ የሆነ ግንኙነት የሚደግፉ አሜሪካን ፖለቲከኞች ደግሞ ይህን ነገር በጣም እየተቃወሙ እንደሆነ ሰምተናል። ለማንኛውም ትራምፕ እንግዲህ ለራሱ ለዝናው ለአንዳንድ ነገሮች ስለሚፈልገን ለመጠቀሚያ እንድንሆን ያን ነገር ባለማድረጋችን ብሩ ሊከለከል ይችላል ማለት ነው። ጠቅላይ ሚኒስትር አብይ አህመድ ወይ ደግሞ የውጭ ጉዳይ ሚኒስትር በዙሪያ ላይ ምንም ነገር አላለም። እንግዲህ ያሳዝናል። እኛ ያው ከድህነት ለመውጣት ሰው ከእርዳታ ለመገላገል ነው እየሰራን ያለ ነው። እነሱ ደግሞ በተቻላቸው መጠን ድህነት ውስጥ ድንቆይና እንደፈለጉ እንዲያደርጉን ይፈልጋሉ። ለማንኛውም ግድቡ ይገደብ። እንደውም የኢትዮጵያ መንግስት ማድረግ ያለበት ምንድን ነው? በፍጥነት ግድቡን ገድቦ መጨረሻውን ማየት ነው የሚሻለው እንጂ ከዚህ በኋላ ወደ ኋላ የለም። ሌላው እንግዲህ ከሁለት ወር በኋላ አሜሪካ ምርጫ ስለምታደርግ ያው ዲሞክራቶቹ ካሸነፉ ምናልባት አሁን ትራምፕ ያደረገው ነገር ይቀራል። ስለዚህ ለኢትዮጵያ ምናልባት ጆ ባይደን የሚያሸንፍ ከሆነ እንግዲህ እድል ሊኖረን ይችላል። ለማንኛውም ግድቡ እንዳንገድብ ያልተደረገ ጥረት አልነበረም። ስለዚህ ከጓድ መለስ ጀምሮ ብዙ አይነት ጫናዎች ነበሩ። ያንን ተቋቁመን ነው እዚህ የደረስነው፣ ሶስተኛ ጠቅላይ ሚኒስትራችን ማለት ነው። ስለዚህ አሁንም ቢሆን ወደኋላ አንልም። የነሱ የእርዳታ ብር እንግዲህ ቀቅለው ይብሉት፣ እኛ በራሳችን አዋጥተን ደግሞ ግድቡን እንጨርሰዋለን ነው የምለው። ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። አዲስ አውቶች ነን። በያላችሁበት ሰላም ሁኑ፣ ራሳችሁን ጠብቁ ከዚህ በሽታ። ሼር፣ ሰብስክራይብ፣ ላይክ በማድረግ ቤተሰብ እንሁን። አብራችሁ ለነበራችሁ ለረጅም ጊዜ ደግሞ እናመሰግናለን ለምትሰጡን ኮሜንት። አሁንም እስቲ የተሰማችሁን በተለይ በግድቡ ዙሪያ ላይ አወያዩን፣ እንወያይ፣ እንማማርበት። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ። የነገ ሰው ይበለን።